ጀምሩት፣ እንጀምረዋለን። በጣም ደስ ይለናል። ጀምሩት። መሬት ገዝተው ሰርቶ አደሮቹን ማስወጣት ነው አሉ። ሰርቶ አደሮች ይጀምረዋል። በ1977 ዓመት እኮ ማንም የተናገረቸው የለም። ብርሃኑ ነጋ ላይ ሲደቀንበት ባላየ ስላለፈ አማራ ምን እንደሆነ ሳያት፣ ጉራጌ እኮ በአህያ ጀርባ ቆጮ ጭኖላቸው እኮ ነው የሄደው። ከዛ ለመሬት አለኝ ብሎ አምጥቶ ያሰፈራቸው ብዙ የአማራ ተወላጆች ጉራጌ ዞን ላይ ይገኛሉ። እውነት የአማራ ልጆች ማስተዋሉን ይስጣችሁ ነው ምለው። እኔ በየቦታው ወልቂጤ ላይ ለእኔ አዝማሪ ሳዘምር የነበረው እኮ የጎንደር ተወላጅ ነው። ያገኘኋቸው ወይኔ እዚህ ጎንደር አለ ብዬ ተደሳስቼ እነሱን ሰብስቤ ከእነሱ ጋር ሳወራ ነው በጣም የሚበልጠው ወልቂጤ ላይ እኔ ኦሮሞ ነበር የሚመስለኝ። ለምን? ቦርደራችን አንድ ስለሆነ የሚያዋስነን። ግን የሚበልጠው ወልቂጤ ላይ ያለው አማራ ነው። በሚገርምሽ ማለት ነው። በዚህ አጋጣሚ ሮሚ፣ በጉራጌነቴ ብሰደብም አንድ ላመሰግናቸው የምፈልገው ነገር ምንድን ነው? እግዜር ይስጣችሁ ነው፣ ጉራጌን ስለሰደባችሁ። ለምን በጣም ብዙ ሰው እናንተ አማራን ታገዛላችሁ፣ የአማራ አይዶሎጂ ነው ያላችሁ፣ ጉራጌ ክልል ከተሰጠው ለአማራ ነው የሚያግዘው እየተባልን ስጋችን ሲብጠለጠል ነበረ፣ እኛ ጉራጌዎች ማለት ነው፣ በአማራ ስም ማለት ነው። እግዜር ይስጣችሁ። አሁንም እየወጣችሁ ስደቡን፣ እንደፈለጋችሁ አድርጉ። ምስክርነት ነው እየሰጣችሁን ያላችሁት ማለት ነው። ለሰራ ነው ስራ ምስክርነት ነው። እግዚአብሔር ይስጣችሁ። ጉራጌ ሴሜቲክስ ናቸው፣ የአማራ አይዲዮሎጂ ነው ያለው፣ አህዳዊ ናቸው እየተባልን በየቦታው ስንት ወንድሞቻችን ሲሰደቡና ሲገደሉ ነው የሚውሉት፣ ሲታሰሩ ማለት ነው፣ አህዳዊ ናቸው እየተባለ ሶ የአማራ ተወላጆች የጉራጌን ዋጋ ቤኔፊት ኢንፋክት እየከፈላችሁለት ስለሆነ እግዚአብሔር ያክብራችሁ። እኛ ምንም የምንላችሁ ነገር የለም፣ ሌላ ምንም አንልም። ያቡዬ ሰላም ብዬ እግዚአብሔር ይመስገን። ሰላም፣ በጣም ሰላም ነኝ። በጣም ሰርፕራይዝ ነው የሆንኩት የአማራ ህዝብን ጉራጌ ሰደበ ሲባል ከባድ ነው። በተለይ እንደው በተለይ አሁን ያለው ነገር ሰሎሞን፣ አሁን ያልከው ነገር ምንድን ነው? እኔ በግልጽ አማርኛ እናውራ ከተባለ የሆነ ማስመሰል ነገር አለ በሁሉም ደረጃ ስታያቸው። ትላንትና ኦሮሞን ጋላ እያለ ሲሰድብ የሚስቀው የአማራ ልጅ ነበር። ቁጭ ብሎ ይስቃሉ፣ ቁጭ ብሎ ይስቃሉ። ኦሮሞ ግም ነው፣ ኦሮሞ ያ ነው፣ ኦሮሞ ይሄ ነው ሲል ቁጭ ብሎ ነው የሚስቀው። ተው የሚል አንድ ሰው የለም። ተው አታጣላን የሚል አንድ ሰው ይሄ ነው ገብቷል። አረ ይሄ እያደረ እየዋለ እያደረ እየዋለ ነው። በአማራ ስም ያሉትን ሰዎች ሁሉ ከሁሉም ዘርጋሚ አባላክ ማን ነው? ይሄ ነው። ይሄን ሰውዬ እኛ እንዴት ነው ነው እናንተን ወክሎ አማራን ወክዬ እያወራው ነው እያለ አማራን እያሰደበ አይደለም ብሎ መፍረድ የሚቻለው? አሁን ደህና አደራችሁ ሮማን፣ ደህና ኦሮሞም ንቁ እያወራ ነው። አንዴ ተረጋጉ። ጉራጌ እንደው የሚነካ ህዝብ ነው። ጉራጌ ከየተኛው ብሔር ጋር ተባልቷል? ኢትዮጵያ ውስጥ እስቲ አንድ ብሔር ንገሪኝ። ከየተኛው ጋር ተነካክቷል? ከየተኛው ብሔር ጋር ነው ጉራጌ ተጣላ ስባል የምትሰማው? ይሄ በጣም ከባድ ነው። ይሄ ሞጣ ነው ምንድን ነው የምትሉትን ሰውዬ እንደ አማራን አይወክልም ብላችሁ ግልጽ አውጥታችሁ ከራሳችሁ ካልገለላችሁት በስተቀር ሁሉንም ብሔር ማጋጨት ነው። ከማጋጨት ያለፈ ደግሞ የሰውን ብሔር ክብር ነው የሚነካው። በጣም ክብርን እየነካ ነው። እኔ ኦሮሞን ድብና አድርገው ይስደብ ችግር ሰው መግደል የሚቀንሰው ሁሉም የራሱን ጥያቄ ሲያገኝ ብቻ ነው። እኩልነት የለም። አየካ አይደለ? ስለሚንቁ ነው ለሌላ ብሔርን ሶስት ብሔር ያለበት ሀገር የሚያስመስሉት ኢትዮጵያን። ኢትዮጵያ ግልጽ ካወራክ የሁሉም ብሔር ብሔረሰቦች ናት። አሁን ግን እየሆነ ያለው ኢትዮጵያ የአንድ ብሔር ብቻ በቃ ከዚህ የሆነ ሀገር የኔ ናት ከሚለው ነገር ወጥታችሁ ሀገር የእኛ ናት ወደሚለው ስትመጡ እኔ የማንም ብሔር ጥላቻ የለብኝም። እኔ ኦሮሞ ሆኜ አማራን የምጠላበት ምንም ምክንያት የለኝም። ግን እንድ ጠላ የሚያደርጉት ደግሞ ውስጥ ላይ የሚሯረጡት እንጂ እንዶ ሰለሞን እንዶ አንተ ኢትዮጵያ ውስጥ አንድ ቀን ጉራጌ ይሄን በተለይ አሁን ያለው ነገር ይሄን ሰው ገደል የምትልበት ሰለሞን አሁን ያልከው ነገር ምን ኦሮሞን ቢሳደብ አልኩ እኮ ኦሮሞ ሲናሚነካ ስለማይሰማቸውም ጭምር ስለሚሳደብም ጭምር ራሱን መመለስ ስለሚችል ነው። ግን ጉራጌ ምን አድርጎ ነው? እኔ ቁጭ ብዬ እየሰማሁት ነበር። ቁጭ ብሎ ሲሳደብ እየሰማሁት ነበር። ግን ተው የሚል አንድ ሰው የለም። ገብቶ ሁሉም የምናገረው ስለ ራሱ ስለማይረባ ትርኪ ምርኪ ነው፣ ኮተት ነው የሚያወራው። አሁን አማራን አይወክልም ብላችሁ የምትሉ ከሆነ አማራን እንደማይወክል የአማራ አክቲቪስቶች የሆኑት ግልጽ አውጥቶ ከእናንተ ላይ ካገለላችሁት ነው አማራን ጉራጌ መሳደብ የማይችለው።
ጉራጌው ግን አማራን ለምን ተሳደበ ማለት አትችሉም። አማራን ወክሎ የሚሳደብ የአማራ ውክል ስላለ ፕሊዝ እምታረጉትን ነገር እምትጓዙትን እርምጃ እያንዳንዷን ተጠንቀቋት። ከሁሉም ብሔር ጋር ነው የሚያባላችሁ። የቀራችሁ ጉራጌ ነው። ከጉራጌ ጋር ምትጣላላችሁ አማራ ብቻ ብቻ ነው የምትወዱት። አማራ አማራ ብቻ እየተባለ ነው የሚሰደው። ያስፈራራህ። ይቅርታ፣ ስራ ላይ ስላለሁ ነው። እድሉን ስጭኝ። ምንም ማስፈራራት ምናምን አይደለም። እያስፈራራህ ነው ምናምን አፋፍ ነው እያደረጋለ። ሞጣ ሞጣ አማራ እኛ ወክለነዋል። ድምፅ ሰተን ወክለነዋል ወይ? ድምፅ ሰተሽ ወሬ በሪቲዝ የእናንተ ቮይስ ነው። ኦሮሞን ወክዬ ማወራ ከሆነ ኦሮሞ እንደዛማ ካለ እኛ ብዙ የጉራጌ ልጆች የሚሳደቧል። በወደቀ ዛፍ ምሳር ይበዛል። አማ ስሚ ልንገርሽ፣ አንቺ ስለ አማራ ብዙ ነገር ታውቂያለሽ። ጎጃምን ጎንደርን ባህር ዳርን ስትሳደቢ ነበር። አማራ ድሮ ተታሏል፣ አሁን ይታለላል ብላችሁ እንዳትገምቱ። በኢትዮጵያዊነት እንደ ድክመት ነው እየተናገርሻል። ይኸውልሽ ስሚ፣ አንቺ ትልቅ ሴት ነሽ፣ እናታችን ትሆኛለሽ። ደንቆሮ ውጪ፣ እናትሽ ድንጋይ ታስበላሽ። የለማኝ ልጅ ውሻ፣ እናትሽ ድንጋይ ታስበላሽ። ለማኝ ይሄ ነው አማራ። እንግዲህ ይኸው ገብታ መስክራልኛለች። አሁን አንዳችሁ መታችሁ እንዳትናገሩ። ምታስቆሚ ከሆነ አይሻለሁ። ምድረ ደንቆሮ ማለት ነው። እናት ሳፈር ተብላ የለማኝ አማራ የምታስነኪው ተያዝመቀቷቸው። እዚህ ደረጃ ከደረሱ ያው ኩሩ ሆናለች። የዘመነ ካሴ ገብታ እሷ ደግሞ ኦሮሞ ናት በሉኝ፣ ወያ እንግዲህ ጉራጌ ናት በሉ አላችሁ። ግን ጤነኛ ናችሁ? አዩ ኦኬ ጋይስ፣ እንዴ ኖርማል ናችሁ? እንዴ አብዳችሁ ነው? እንዴ ጠበቃችሁኝ ሶስት ሳምንት ቆይቼ እስክመጣ? የታባቷ ሆነ አማራ ስትሰድብ እኔን አይታኛለች? ይሄ ነው እንግዲህ መልሳችሁ። ቴንክዩ። የዘመነ ካሴ እንትን ስላደረገች ነው ያስገባዋት። መልሳችሁ ቴንክዩ። መልሱን አግኝቼዋለሁ። ሰለሞን ያከብራለሁ፣ ወዳለሁ፣ ችግር የለብኝም። ግን ማድረግ ያለብኝን አደርጋለሁ። መልስ መልሳልኛለች። ቴንክዩ። በቃ ከዚህ በላይ የምፈልገው ነገር የለም። አቢ ያለች እኔን ጠንቅቃ የምታውቀኝ ደግሞ አንድ ጎንደር ያለች ያቡ ሀሳብን ጨርስ። ያቡማ ነገር አይ፣ እሷ እያወራች ስለነበረ ነው ዝም ያልኩት። እሷ እያወራች ነው ወይ መድኃኒዓለም? ያለ የኦሮሞ ተወላጅ አልከው? እኔ እድል ከሰጠሽ ሮሚ ሪስፖንስ አደርጋለሁ። ውጣ ካለሽ ይወጣል፣ ችግር የለም። ብቻ የአሁን የተናገርከው ልጅ አንድ ሁለት ቃራት ሁለት ሶስት ነጥብ ልስጥህ። የኦሮሚያ ተህዝባችን ጋራ ኦሮሞና አማራ የተጣላችን ምናምን ያልከው እሱ ኦሮሚያ አንተም ራስህ ወጥህ ይወል እንደዚያ እምነት ካለ ስብና የሰው ስብና ካለ የኦሮሞ የአማራ ሞት በወለጋ ያለው በኦሮሚያ ክልል ያለው ይቅር ብለህ ቮይስ ማድረግ ትችላለህ፣ መውጣት መናገር ትችላለህ። ይኸውልህ ችግሩ ምንድን ነው መሰለህ? አንድ ነገር ጠይቄ ይኸውልህ፣ ብዙ ሳትጓዝ እዚሁ ጋር ልጠይቅህ። ይኸውልህ ትልቁ የኢትዮጵያ ውስጥ ትልቁ ችግር የሆነብን ይሄ ነው። አየህ አይደለ? አንድን ብሔር ገዳይ አድርጎ የማየት ነገር ነው። ኦሮሞን ገዳይ አድርገህ ስለምታይ ነው ኦሮሞ እየገደለ ነው የሚል ነገር ውስጥ ስላለ ነው። ትላንትናም ዛሬም ወደፊትም የምንነገረው ነገር ይሄ ነው። ሰማሽው አይደለ? ምን እንደሚል ወለጋ ላይ ኦሮሞ አልሞተም ወይ? እኔ ጥያቄ መልስልኝ። ወለጋ ላይ ኦሮሞ እየታረደ አይደለም ወይ? ኦሮሞ ገዳይ ከሆነ ኦሮሞ እንዴት ሞተ? የምታወራውን ነገር እየተጠነቀቅ ካወራ ብታስጨርሰኝ ሰው ሲያወራ የምታወራ ከሆነ መደማመጥ አንችል። ሰው ሲያወራ የምታወራ ከሆነ መደማመጥ አለ። አሁን እንኳን እያወራው እንተራብ ኖ ትለኛለህ። እንደዚህ በስብናይል እንድትረጋገጥ አልፈልግም። ይኸውልህ ስብናይል እንድትረጋገጥ አልፈልግም። እንድትረማመድ ኦኬ። የአማራ ስብና መጥተህ መረጋገጥ አትችልም። ይሄ ጌታ ዝም ብላ አርፈህ ተቀመጥ። ማትደማመጡ ከሆነ ሁለታችን ትወርዳላችሁ። መደማመጥ ከቻላችሁ ምንም ስለ መደማመጥ ካልቻላችሁ በቃ አንድም ብሔር እኔ ቤት መንካት አይቻልም። በተከባብራችሁ መነጋገር ከቻላችሁ ትችላላችሁ። አሁን እኛ ያለነው
እያወራን ያለ ነው የአማራ ህዝብ ጉራጌን የመሳደብ መብት ማንሰጠው ብርሃኑን ነጋ መቃወም ሲቻል ከዚህ በፊት ባህር ዳር ላይ ተደረገው ምስቴክ ሶሪ ይቅርታ ሳይጠየቅ አንፈናል ለመኖር ተማ አሁን ከዚህ በኋላ ግን ዝም ምልበት አንደበት የለኝም ኦኬ እኔ በሌለውበት እኔ እንስሰርዊ ነበር ልጅቷ ገብታ ደግሞ ጭራሽ ጉራ አማራ እንስሰርዊ ነበር ብላኝ በይፋ የዘመነ ካሴን ያደረገች በደም ጠንቅ ከዚህ በፊት ገብታ ሮምዬ የኛ ጀግና ስትለኝ የነበረች ልጅናታው የምትሳደበው እዛ ደረጃ ከደረሳችሁ ችግር የለም ሮማ አቢ የምትናገሪው ነገር ካለሽ ተናገሪ እኔ አቀሻለሁ እኔ አማራ ስትሰድቢ በርግጥ በጆሮ ሰምቻላቅም ለምታደርጊው ነገር በጣም እናመሰግናለን ማለት ነው ግን ሞጣን እኛ ራሱ ያማራ ልጆች ማለት ነው በጣም የምንሰድበው ልጅ ነው እነ ጅጅክያ ወተው የጉራጌ ህዝብ በአማራ ህዝብ ይነግዳል ባንዲራ ለብሶ ሲል አንድ ቁጥር የተቃወም ነው እኛ ነን ሞጣ ያማራን ህዝብ አይወክልም ግን ሮማዬ ባሁኑ ሰዓት ማለት ነው ስማቾንም እየቀየሩ አማራው ደግሞ ያልገባው ሆኖ ስተት ሊናገር ይችላል ግን ህዝብን አይወክልም እኛም በብራኑ ነጋ የጉራጌን ህዝብ አልወክለውም ገባሽ ብራኑ ነጋ እንደ ፖለቲካ ያጠፋው ካለ ይወቀሳል እንጂ የጉራጌን ህዝብ ዘው አይወቀስም ሁሉን መደዳ አማራ ያጠፋል ብለሽ አትመን እኛ ሞጣን እንቃወማለን እኮ ለምን ነው አንተ እንደዚህ የምትለው ማንንም እኮ ያከብር እኮ ሞጣ እኮ ለማንም አማራ ክብር የለውም ዝም ብለሽ ከተከታተልሽው ማለት ነውና እኛ ተከክለኛ አማራ ልጆች አንደግፈው ሮማዬ በተለይ የሚሳደቡትን ፎቶአቸውን እየነካሽ ቪዲዮ ካላችሁ ፎቶአቸውን ስጭን እናሰጣችኋለን እስተዘር ማንዘራቸው ሄደን እናጓርዳችኋለን ለምን እኛ ከማን ብሔር ብሔረሰብ ጋር ችግር ሰለል ግን በስመ ፋኖ በስመ አማራ ይዞ የሚሳደብ ከሆነ ሮማዬ ይሄን ጥሩ አይደለም ለምን ታያለሽ ሞጣ ሲሳደብ ሰው እንደማለት ኮመንት እየሰጡ እየነገሩኛል ትንዛሬ ነው የሰማው እንዴ ሮሚዬ አንቺ ስላል ነበርሽ እኔ ሀናልን ነበር ነበርሽ እኔ ነበር ሀናልን ስጭኝ ነበርሽ እኮ እኔ ቆንጆ ፎቶአችን ለኛ ስጭኝ ሀኒ አንድ ነገር ልንገርሽ እኛ ካንቺም በላይ ሚዲያ ላይ ስንት አመት አለን እና ያለን ድምጽ ሆነናል ያቡ ያቀኛል ሁለት አመት በሙሉ አማራ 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 ያልኩ ስጮህ ነበር ያው የኦሮሞ ልጅ ነው ወንድሜ ነው ያቀኛል ሁለት አመት ከስንት ሰው ስጣላ እኔ መሳይ ብዙ ጉራጌዎች አሉ በማይመለከተን ገብተን ስለራሳችን ማህበረሰብ ከመስራት ይልቅ ቮይስ ኦፍ አማራ ይሆንን ማለት ነው አሁን ግን ያንዳንድሽ ጉራጌ ንቁ በዚህ አጋጣሚ ሲቀጥል እኛ ሞጣ ጋር ለቆመተው አይደለም እኛ ሞጣን ስቶር እሱን ስላወራው አይደለም በፌስቡክ እና በቲክቶክ ጌስት ላይ ያስገባቸው ሲናገሩ ስለነበሩት ስለ አማራ ተወላጆች ናቸው ኦሮሞ አይደለም ሲገባ የነበረው አፋር አይደለም ኢንፋክት ደቡቦች ሁላ ሳይቀር ነው ሲናገር የነበረው እሱ ብቻ አይደለም የገቡት ማለት ነው አሁን ብሪክሲ ነው ምናምን የምትባሉ ሁላ በደንብ ከሮሚ ጋር ይተዋወቃሉ አንዲት የጉራጌ እህታችን ሄንዲኪ የምትባለው በእኛ በጉራጌ ራሱ አማራ ነሽ እያልን ነው ስንሰድባት የቆየ ነው አንቺ አማራ ነሽ የአማራ እንትን ነው የምትን ብለን ብዙ ያገለልናት ልጅ ምን ያህል እንደሰደቧት ሰርቶ አደሮች ባህር ላይ ያሉትን አማራ ጉራጌዎች ማፈናቀል ነው በ1977 ዓመት የጉራጌ አባቶችና እናቶች ናቸው እኮ ቆጮ ባህያ ጭነው ድርቅ አማራ ክልል አለ ተብለው ሄደው አማራን ግማሹን አንስተው ጉራጌ ዞን ላይ አምጥተው እዚህ ጋር አልሙ ያሏቸው ነፋማሮች አሉ እዛ ደቡብ ተወላጅ የሆነ በጠቅላላ ያውቃል ከባህር ዳር ብታፈናቂው የኔ እናት ጉራጌ ሰርቶ አደር ነው የፈለገበት 5 ደቂቃ ያንን አማራ ነቅሎ አውጥቶልሽ ራሱ ቦታውን ሄዶ ያለማል ችግር የለብንም አፈናቅሉት ግን እኔ ማዝ ነው የአማራ አክቲቪስቶች ምንድነው አይዲዮሎጂያችሁ ምንድነው ሐሳባችሁ በየቦታው ያለውን አማራ ማስገደል ነው ማስጨፍጨፍ ነው ሌላው ማህበረሰብ አናሳ ናቸው እንዲናቸው እንዲ እናንተ እነማን ናችሁ ከማን ትበልጣላችሁ እስኪ በዚህ ንግግራችሁ ምንድነው ያተረፋችሁት ወዱ ኋላ ሄዳችሁ የፖለቲካ ሲስተማችሁን እስኪ ተመልከቱት የሰው ልጅ እኮ አይዲዮሎጂ ይቀይራል ግለሰብን በመሳደብ ማህበረሰብን በማንቋሸሽ ስብእናን በመንካት አማራ ያመጣው ለውጥ አለ ወይ አማራን ከማሳረዱ ውጪ አለ ከኢትዮጵያ ማህበረሰብ አሁን የቀራችሁ ደቡብ ነበር ትላንትም ከትላንት ወዲያም ደቡብ ብላችሁ ሰደባችሁት በአንድ ብርሃኑ ነጋ የመጣ በአንድ በሮማን የመጣ ግንቦት 7 ይያላችሁ ግንቦት 7 ውስጥ ስንት ብሔሮች አሉ ጉራጌ ብቻ ነው እንዴ አሁንስ አማራ ክልል ላይ የመንግስት ተወካይ ሆኖ አማራን የሚያስገድለው የሚያፍነው ኢንፋክት ዘመነ ካሴን ያሳሰረው ጉራጌ ነው እንዴ ለምን የራሳችሁን ማህበረሰብ አትሰበስቡ ማትይዙ እሺ ከኢትዮጵያ ህዝብ ተጣልታችሁ ምን ልትሆኑ ነው ይሄ ነው እኔ እህቴ የምጠይቅሽ ጥያቄ አመሰግናለሁ
ቴንኪው በመጀመሪያ እኔ እናንተ አላችሁልና እኔ አፈናቅላችኋለሁ ላልሽው ጉራጌ ያላችሁ ንቀት ያስጠላል ነው እንዴ? እሺ እኔ ማለት ነው አሁን አፈናቅላለሁ እናንተ ካፈናቀላችሁ እኔ አፈናቅላለሁ ነው ያልሽ። ለዛ እንዲያው ሮማ በርግጥ አማራን ክልል ታቂዋለሽ በያስባለሁ ግን እህታችን ማለት ነው እኛ አይደለም ለራሳችን ህዝብ ለሌላ የሚበቃ መሬትና አፍት ንብረት ኢትዮጵያን ከጫፍ እስከ ጫፍ ይዘን ያለነ በብዙ በመርተም በዩ በምንም በዩ በጣም ጥሩና ጀግና ህዝባችን ነው። ግን አንቺ ባልሽው በታፈናቂው ደስ ይለናል እንዳትገሏቸው እንጂ አፈናቅላቸው ዳማራ ክልል ብትለቋቸው በጣም ደስ ይለናል። አቆም ያለው በደንብ አላዳመጥሽኝም። ባህር ዳር ያለውን ጉራጌ እናስወጣለን ያለው ሞጣ እኮ ነው። እናንተ ተሽኛላችሁ ባለው እንዴት ትልክያለሽ? አንቺ አሶጡና እኛ ምን እናስወጣለን ያለችሽ አንቺ የምትፈልጊውን አታዳምጪ። እሷ ያለችው እናንተ አሶጡን እኛም መሬት አለን ተቀብለን እናንተ ያላችሁትን እናስወጣለን ብላችሁ እኮ እየፎከራችሁ ነው ያላችሁት አይደል እንዴ? ማንንም አናስወጣምኛ እኛ እስቴት አለን ከኢትዮጵያ እንዳለ መሬታችን ሰፊ ነው ምናምን እያልሽ ነው። አማራ እንደዛ ሰፊ እስቴት ካለው ምን ካለው ለምን ኦሮሚያትን ያውዝ አማራ ገብቶ ይኸው ይፈልጋል? እንደዛ አትበይ። አሁን እንደዛ አማራ እንደዚህ ነው አማራ እንዲህ ነው ብለሽ ልትቆፍሪ አይደለም መግዛት ማውራት ያለብሽ። እንደዛ ቢሆንማ አማራ ሰፊ ለአማራ በቂ ከሆነ ሁላችንም በየቦታው ተበትነን ባልኖርን ነበረ ሰውም አማራም ባልሞተ ነበር በየቦታው። ስለሰፋ አገሪ ስለሰፋ ለምለም ስለሆነ አይደለም በአሁን ሰዓት። ጉራጌም አንቺን የምትዩ መሬት የምትዩ ለምለም መሬት አለው። ግን ጉራጌ በየቦታው ተሰዶ ነው የሚኖረው። መሬት አቶ ነው እንዴ? አይደለም። ሀብት አቶ ነው? አይደለም። ግን መነገድ መስራት ከሰው ጋር ተዋልዷል ተጋብቷል በየጎታው። ለዚህ ለዚህማ እኛ ለምን ጉራጌ የሰው ሀገር ኦሮሞ ክልል ይሞታል ብለን ለምን እንሳቀቃለን? መሬት እኮ አለ። ለዛውም እናንተ ክልላችሁ ተሰጥቷችሁ ክልል ያላችሁ ቦታ ያላችሁ ናችሁ። ታዲያ ያ ሁሉ ኦሮሞ ክልል የሰፈረው አማራ ለምን ይሳቀቃል? ለምን ተነቅሎ አማራ ክልል አይገባም? እንደዛ ከሆነ የምታወሪው ማወቅ አለብሽ። አለን እንደዚህ ጀግና ህዝብ ነን ምናምን እንደዚህ አይነት ፉከራ ለማናችንም አይበጅም። ሁላችንም ክልል ሁላችንም አለን። ገባሽ? የማይሆን መረጃ መተሽ ማቅራራት ዋጋ የለውም። አቅራርታችሁ ያመጣችሁት ነገር የለም። አማራውን አስጨረሳችሁ እንጂ የሌለ ነገር ታወራለች እንዴ? በየቦታው አለን ሰፊ አለን የሌለ ማን አለ? እንደዚ አይነት ማቅራራት የሚጠቅመን ምንም ነገር የለም። መስሚያችን ጥጥ ነው፣ አንሰማም። ከዚህ በኋላ ግቡ፣ እያንዳንዳችሁ እየገባችሁ ሀሳባችሁን ስጡ። ግባ ዴ ሰላም ሰላም። ሮሚ ሰላም ነው? ሰላም ይብዛ። እኔ አንድ ነገር ልጠይቅሽ ሮሚ። ቆይ እኛንን መሰረትነው ኢትዮጵያን እኛንን የትኛውን ነው? አዲስ አበባ ነው መሰረቱት ወይ ጅማን መሰረቷሉ? አርሲን መሰረቷሉ? ሀረርጌን፣ ጅጅጋን? የትኛውን ነው? ቆይ ግራ አይገባኝ እኮ። ይሄን ብቻ ነው መልስ ያጣሁት። አዶኖ እንግዲህ መሰረትን ለሚሉት አዶኖ አለን መሬት እኛ የምንወስዳለን አለች። ካላት በየቦታው እየሞት ያለውን አማራ መሰብሰብ ነው። ዝም ብሎ በደነፋ መች ሆነ? ዝም ብላ ይቀለሉ። እኔ ምን አገባኝ? አይ ኢትዮጵያን የመሰረት ነው ሲሉ ነው። ኢትዮጵያ የተዋናት ለነሱ፣ ኢትዮጵያ ማለት ለነሱ የተዋናት። በእነሱ አይነት ፉከራ የኖረ የለም። ምኑ ነው መመስረት ምናምን? ማን ነው? ሁላችንም የሁላችንም እሴት ነው የመሰረተው። የኦሮሞ ጀግና፣ የጉራጌ ጀግና፣ የደቡብ ጀግና፣ የሽናሻም የሁሉም ጀግና ነው የመሰረተው። ኔቨር አጋጣሚውን አግኝተው ገዝተው ሊሆን ይችላል እንጂ ጉራጌ ሚኒልክን ሁለት ጊዜ አይደል የገርፏቸው ለምነው ክርስትና አንስተው የኖሩት። የጉራጌ ጀግንነት ስላልፎከርን ስላላወራን እናውራ እንዴ? ብዙ ማውራት ይቻላል፣ ብዙ ማውራት ይቻላል። ደቡብ ጦውን አለ፣ ጅማ አባጅፋር አለ። ጩኸቱ አረ ከነ እንትን ገባ ከነ በአንድ ወንድማችን ሚውት አድርገው ጩኸት ቦታ ነው ያለው። ሰላም ለማንኛውም እናቴ ወንድም አለም ደወል። ጦርነቱ ተጀምሯል እንግዲህ እናስጨርሳለን። ፉከራ ምናምን አንቀበልም እኛ ጉራጌዎች ፉከራ አንወድም። የሚፎክር ሰው መስሚያችን ጠይቀው ከመውጣቱ በፊት አሹ አሁን የሁላ ስድብ ወይ አሹ
ቆይ አሹ የውላ ስድብና የውላ ማንጓጠጥ የመጣው እኮ ትምህርት ሚኒስቴሩ ኮረጃ የለም ብሎ በዚህ በፈተና ምክንያት ነውና በዚህ ጉዳይ ላይ ምን አሳባለ አንተ? ጉራጌ አንድ ስልጣን አገኘ ትምህርት ሚኒስቴር ሆነ ሊያብዱ ነው። ስልጣን እነሱ ብቻ ነው መያዝ አለባቸው ሊያብዱ ነው። በዚህ ቆይ በዚህ አብስላት በዚህ ምን ተቀያለሽ አሁን ችግሩ? ስልጣን አሁን የነሱ ስልጣን ያዘ ሰው አይሰደብም የሌላ ብሔረሰብ ነው የሚሰደበው ሲጀመር ይታወቃል። የታወቀ ነገር ነው ኢትዮጵያ ማለት የሁሉም ብሔረሰብ ሀገር ናት ኢትዮጵያ ማለት። እኔ አሁን የተወለድኩት ወደ ጅማ ነው ግን አማራም ይኖራል ጉራጌም ይኖራል ትግሬም ይኖራል ተከባብሮ ነው ያለው በነግርሽ ሮሚዬ እመቤቴ ሳቃም ነው። ወደ አጋሩ አጋሩ ይባል አገር ታቀለሽ ሮሚ አጋሩ እዛ ነው ጅማ ዩኒቨርሲቲ ነው የኔ የወድም የልጅም ጅማ ዩኒቨርሲቲ ነው የተማሩት በደንብ አቃለው ስለ ጅማ። ተከባብሮ አጋሩ አጋሩ አሁን ጉራጌ ሶዶ አለ ጉራጌ አለ ትግሬው አለ አማራው አለ አንድ ኦሮሚያ ክልል ኮሽታ የለበት ሀገር ተከባብሮ የሚኖር ሀገር አጋሩ የሚኖር ሀገር እመቤቴ ጠይቄ ማንኛው ያውን ጉራጌን የሚያሰድ ብራኑ ነጋ ኩረጃ የለም ስላለ አፕሪሼት መደረግ የለበትም ይሄ ሰውዬ ኩረጃ የለም ስላለ ጉራጌ መሰደብ አለበት። ሩሚ ሰላም ነው? ሰላም ዘሬት መስለ ሰላም አለናል እና ይሄ በጣም የሚያሳዝን ነው። ታልኩረጅን ኩረጃ እንደመብት ጠይቆ ምናምን ሌላ ቀውጢ ማስነሳት እንዴ? ኮርጆ የተማረ ተማሪ እንዴት ያለ ዜጋ ነው ነው እንዴት ያለ ሀገር ይመራ ነው? ስንት አርቲስቶች መገና መሰለ ጀግና ማዲንጎ መኪና እየነዳ ሄዶ የሞተው በደቂቃ እኮ ያልተማረ ዶክተር እዛ ጋር አስቀምጠው እኮ ነው ልጁን ያስገደሉት። ይሄ መቅረት አለበት ኩረጃ የለም ተብሎ ወጥሮ ስለያዘ አፕርሽ መደረግ ሲገባው መሰደብ አለበት። ጉራጌ ስለሆነ ይሄ እኮ አሳፋሪ ነው። ለነሱ በጣም የሚገርም ነው። ሼም ነው ሼም ነው ወጥተው መናገራቸው ራሱ ሼም እና በጣም ያሳዝናል። የዚህ የፈተናው አካሄድ የዘንድሮ አሪፍ ነው እንደዚህ ነው የሚከተለው እኔ መምህር ነኝ ባይዘው ቴንክ ዩ ነው እና ያ ደግሞ የኮርጆ የሚማር ተማሪ ምክንያቱም አቆም ወጣት እንዴት ብሎ ነው ስራ የሚሰራው? እኔ እኮ እንደምሰራ ራሱ ቼክ አላረኩም ግን የራይድ ድራይቨሮች ዘንድሮ አረካኝ እንዲያረግ እንግዲህ አማራ ልጆች ናቸው እግዚአብሔርን አዲስ አበባ ተወልዳጅ ብራዩ ነጋ የጀግና የሰራውን ሰማሽ ይያሉ ምን አደረጋ አልኳቸው። እኔ ኢዜማ ስላልናደዱኝ አልሄድኩም ቢሯቸው ዘንድሮ እና ያው ትምህርት ቤቱ ኩረጃ እኮ አስቀረልን እኛ እኮ ስንት ዲግሪ ያለን ነው መስራት አቅቶን ታክሲ ምንነዳው ያብታም ሊቁጭ ብሎ ዶክትሬት ማስትሬት ቤቱ እየመጣለት ይሄው እንደዛ ነው። መንጃ ፍቃድ ብትል አንድ ቀን ነርቶ የማያቅ የጁንታ ተወላጅ ቤቱ መንጃ ፍቃድ መጥቶለት ስንት ሰው እየገጨ እየገለበጠ የስንት ሰው ይወጣ አልኳል። መንጃ ፍቃድ ብትል ትምህርት ቤት ብትል ዳኛ ብትል ጠበቃ ብትል ሁሉም ሳይማር ነው ቁጭ ብሎ ኢትዮጵያን እየተጫወተባት ያለው። ይሄንን ነገር ላስተካክል በነጻ ሳይከፈለው ብስራ ያለ ሰውዬ ከጉራጌ ተወለደ ተብሎ መጨፍጨፍ አለበት? አፕሪሼት መደረግ ይገባል። አንድ ሰው እኮ እንደው ብትቃወሙ ራሱ መልካም ነገሩ መደገፍ ነው። አሁን ደግሞ መልካም ነገር ነው ያደረገው አሪፍ ነገር ነው ሀገር የሚጠቅም ነገር ነው ያደረገው። በዚህ ጉዳይ እኔ እደግፈዋለሁ አሪፍ ነው በርታልን ነው የምለው። እና ስለሞጣ ያወራችሁ ነበር ስለዚያውን ስለሞጣ ሞጣ ያው ብዙ ነገር ነው የሚለፈልፈው። ወደ ቁም ነገሩ ስንሄድ ጉራጌ ራስን ሆኖ ቢቆም አሪፍ ነው። ራሳችሁን ሆናችሁ ሳልቆማችሁ ነው የሚሰድቧችሁ። እና ራሳችሁን ሆናችሁ አንድ ደግሞ ራሳችሁን ሆናችሁ ቆሙ ምን ማለት ነው? ራሳችሁን ሆናችሁ ቆሙ ማለት አልገባንም። ምስኪያ ምሳሌ ይኸውልሽ እኔ አሁን በጥናታዊ የተመሰረቱ ነገሮች ናቸው። ምሳሌ አሁን ወልቂጤ ዩኒቨርሲቲ በቅርብ ጊዜ ባወጣው ጥናት ባወጣው ጥናት ቋንቋቹ ወደ መሞት ደረጃ ላይ ደርሷል። ይሄ ቋንቋቹንም ማሳደግ ላይ ማተኮር እንዴት ቋንቋቹን ማሳደግ እንዳለባችሁ ቋንቋቹን መጠቀም ይሄን መጠየቅ ይችላል። ይሄ ወልቂጤ ባጠናው ጥናት ይወጣ ነው ላይ እና ካልቼ
ተናግሬ መጣውበት ጉዳይ ነው። ምናልባት አልተከታተልክ ይሆናል እንጂ ገጠር ገብቼ የተፈጠረው ነገር መጥቼ እየተናገርኩ ነው። እሱ ምንም ጥርጥር የለውም። እኔ እሱ ነገር ከወጣ ጀምሮ ምን ማለታቸው ነው ብዬ ነው ሰርች አድርጌ የሰራሁት። ገጠር ላይ ልም ያለ ገጠር ላይ ቁጭ ብለው አማርኛ እንደሚፈተፍቱ ደርሰንበታል። እኛ ራሳችን ነው የምናስቆመው። አሁንም በጉራጌኛ ትምህርት ጉራጌ ክልል እንዲደረግ ብዙ መስራት ያለብን ነገሮች አሉ። እሱ ትልቅ የጉራጌ ድክመት ነው። እሱ ላይ እንስማማለን። በሰው ላይ ተለጥፈን የምትለው ታሪክ ግን አይስማማኝም። እኛ ሰው ላይ ተለጥፈን አናውቅም። እና አስጨርሽኛ እንዴ ይቅርታ አድርጊ ተሳሳኩም። እና በቋንቋው ላይ የዛውን ውጭ ያላችሁ የሆነ ተቋም አቋቁማችሁ ይሄ ቋንቋ በሚያድግበት መንገድ ብትሰሩ አሪፍ ነው። የሆነ የተደራጀ ነገር አሪፍ ነው። እንሰራበታለን፣ ችግር የለም። ቴንክዩ። አዎ ሰርታችሁ እንዲያድግ ማድረግ ራሱ በራሳችሁ አሪፍ ነው። እኔ ብሔር ብሔረሰቦች ደስ ይሉኛል። ባይዘዊ ለእኔ ውበት ጉራጌኛ አልናገርም፣ ግን አሁን የጉራጌ ሊቃኖች ዩቱብ ላይ በኢዚ ጉራጌኛ እንዴት መማር እንዳለበት እና አዲስ አበባ ላይ የጉራጌኛ ላንጉጅ ትምህርት ቤት እንዲከፈት እንደዚህ አይነት ስራዎች ብዙ ስራ ተጀምሯል። በተግባር ጉራጌ ሰርቶ ነው የሚያሳየው። አናወራም፣ በተግባር እንሰራለን። እንኳን ሰርች ተደርጎ ይህ መረጃ ወጣ። ለዛ ነው ሰርች ለማድረግ ገጠር የገባ ነው አለ ያሉት ነገር ትክክለኛ ነገር ነው። ያን ደግሞ እኛ ጉራጌዎች ሰርተን የምናስተካክለው ነገር ነው። እኛ በተወለድንበት ዘመን የጉራጌ ላንጉች አይደለም ምንም ነገር አይጠፋም። ምንም ማለት ነው። እንኳን ነቃን፣ እንኳን መንግስት ክልል ከለከለን፣ እንኳን ጉራጌ ህዝብ እንድንነቃ አደረገን። አሁን ደግሞ የጉራጌ የራሱ ችግር ሳይገጥ ሳያልቀው በብርሃኑ ነጋ ሂሳብ ጉራጌን ቁጭ ብሎ የአማራ ህዝብ መሳደብ ሞስት ኦፍ 50% በሚባለው የጉራጌ ህዝብ ለአማራ ድምፅ ሆኖ የኖረ ህዝብ ነው። ስለዚህ የጉራጌን ህዝብ ሳያከብሩ ብርሃኑን ነጋ እናገራለሁ ብሎ ጉራጌን መሳደብ ዋጋ ያስከፍላል። ዋጋ ነው የሚከፍለው ሰውየው። ሰውየው ባይዘው ሁሉንም ነው የሚጨፈጭፈው። ሳዳምጠ ተከታታዩ እንደሆነ የማይጨፈጭፈው የለም። ጭፍጭፍ ነው የሚያደርገው። ሁሉ ይጨፍጭፋቸው፣ ይጨፍጭፍ፣ ሁሉንም ያጠፋውም ይጨፍጭፍ። ምን አባታቸው ሊያምሩ እንዳገኘ ነው የሚናገረው። እና ስለ እሱ ምንም አትናደጅ። ያው በቃ ወደ ቁም ነገር የብሔሩን የሚገነባ ነገር ክልል የምትሆንበትን መንገድ ቋንቋ ወደሚያድግበት መንገድ እሱን ነገሮች እየተመካከራችሁ ስሩ። አመሰግናለሁ። እንወዳችኋለን። ሰላሙኑ። እኔ ኦሮሞ ነኝ። እወዳችኋለሁ። ሰላሙኑ። ቴንኪው። እናመሰግናለን። ሰላም ሰላም። ልናገር ይቻላል? መናገር ይቻላል። እሺ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ከተለያየ ያላችሁት በመጀመሪያ እኛ የአማራ ልጆች ለውራጌ ሕዝብ ትልቅ ክብር አለን። የውራጌን ሕዝብም የሚነካ አማራ ግለ እንግዲህ ከአንድ ሕዝብ ግለሰቦች ሊኖሩ ይችላሉ። ያ ግለሰቦች ያደረጉት ግን የአማራ ሕዝብ እንደዚሁ ነው። የአማራ አማራዎች ከየትኛው ብሔር ጋር ልትኖሩ ነው እንትን ልትሉ ነው የሚያስብል አይደለም። እኔ ትዕግስት እንደ ትዕግስት ለምሰራው ስህተት የአማራን ህዝብ ይወክላል ማለት አይደለም። የምጀምረው ከሞጣ ንግግር ነው። ሞጣ ወንድማችን እኔ በፊት የወለውም ነግሯቸዋል። ሞጣ የአማራን ህዝብ ሲያዋርድ ሲያንቋሽሽ 24 ሰዓት ታጋዮችን ሲሰድብ ማንን እንደሚደግፍ ራሱ ግራ እስኪገባን ድረስ ሲናገር የሚውል የአማራ ልጆች ጋር አግልለ ነው ማንም ከቤቱ ሂዶ የማያዳምጠው። እንደውም ብዙ ጊዜ የሚያዳምጡት ምክንያቱም የአማራን ህዝብ ስለሚሰድብላቸው እነ ዘመነ ካሴና በአጠቃላይ ታጋዩንም ህዝቡንም ብአዴንን በቃ ብአዴን ነው የሚደግፈው ወይስ ፋኖ ምኑን ነው እስከምትሄድ ድረስ ግራ እስከሚያጋባሽ ድረስ የትኛው አካል ነው ለሱ የሚስማመው ብለሽ እስከምትሄድ ድረስ በቃ ያገኘውን ሁሉ ሲሳደብ የሚውል ግለሰብ ነው። ገባሽ? ያ ግለሰብ የተናገረው ቅድማውን እናንተ ትደግፍታላችሁ ገብታችሁ አንዳንድ የእሱ እንትን የሚገዙ ሊኖሩ ይችላሉ። ያ ግን ማለት ማጆሪቲውን የአማራ ህዝብ አብዛኛውን የአማራ ህዝብ ይወክላል ማለት አይደለም። ስለዚህ ሞጣ ለተናገረው ንግግር የአማራ ልጆች ከሁሉም ጋር ትባላላችሁ፣ ከሁሉም ጋር እንደዚህ ናችሁ ብላችሁ ልትሉ አይገባም። ሌላው ደግሞ የውራጌ ይዜማን መናገር ማለት ጉራጌን መናገር ነው ብላችሁ የምታስቡ ከሆነ እናንተም
ይዜማዎች ግለሰቦች ናቸው።